ማዕበል የአብዮት ዋዜማ ደራሲ ብርሃኑ ዘሪሁን ተራኪ ሱራፌል ተካ ማዕበል ክፍል 18 አኑ ገፍቶ ስለነበር ስደተኛው በዚያው ሰፈሩ ለማደር ወሰነ። ማምሻውን ሰፈሩ የድግስ ቤት መሰለ። ሳር ገለባ ጭራሮ እየተሰበሰበ በያለበት ተቀጣጠለ። ምድጃ ተጎለተ። ማብሰያ ዕቃ ያልያዙት ከሌሎች የተዋሱ ቤተሰብ ሁሉ የታደለውን ጥሬ ማዘጋጀት ያዘ። አንዱ ይቆለዋል፣ ሌላው ንፍሮ ያደርገዋል፣ ድካሙን እንቋቋማለን የሚሉት ሴቶች ደግሞ ጠፍጣፋ ድንጋይ ፈልገው በዚያ ፈጭተው ቂጣ ይጋግሩታል፣ ገንፎ ይሰሩታል። በዚህ መካከል ልጆቹ ከወዲያ ወዲህ ሲላላኩ የኔ ይበልጥ እየተባባሉ ሲፎካከሩ ከዘወትሩ የተለየ ንቃትና የልጅነት ሁናቴ ይታይባቸዋል። የልጆቻቸውን እንደ ልጅ መምሰል የተመለከቱ ወላጆች በዚያ በጠወለገው ፊታቸው ላይ መጠነኛ የተስፋ ልምላሜ ይፈካበታል። በዚያ ምሽት ብቻውን የተመገበ ቤተሰብ እምብዛም ነው። ቆሎ ያዘጋጀው ቤተሰብ ባለንፍሮውን ይጋብዘዋል። ባለጎንፎው ለቂጣ ድግስ ይጠራል። እሱም በተራው ሌላውን ያስተናግዳል። ያልታሰበ ያልተጠበቀ ስጦታ ስለነበር ሁሉም ለብቻው ቆጥቦ ሊያስቀረው አልሞከረም። የማያውቋቸው ሰዎች ከአዲስ አበባ ድረስ ያመጡላቸው እርዳታ የእነርሱን መተሳሰብ ይበልጥ አጠናከረው። ከዚህም ጋር ካልጋ ወራሽ ዘቦች ጋር ያደረጉት መፋጠጥ አንድ አይነት የጋራ ህልውና ሳድሮባቸው ነበር። በዚህ ላይ የዶሮ አይን የመሰለ ጠላ ቢገኝበት ሲል አንዱ እንደ ቀልድ ይናገራል። ሆሆ ጽድቁ ቀርቶ በውል በኮነኖኝ አሉ ሲል ሌላው ይመልስለታል። ዛሬ የነሳለፍ ነው ነገስ ይልና አንዱ ይጠይቃል። ማን ያውቃል እንደኛማ ዛሬ ስታስረን እናድራለን ብለን አልነበር የሚል መልስ ይሰጣል። በዚህ የጥሬ ድግስ ብዙዎቹ ነገን ሊረሱት ይፈልጋሉ። ብዙዎቹ ግን አልሆነላቸውም። በቆሎና በቂጣ ሕይወታቸው የማይተርፍ ደካሞች ይዘው የሚጓዙት ቤተሰቦች ብዙ ነበሩ። ከዚህም ሙሄ አንዱ ነው። የተለመነችው ወተት አልቃለች። ሕፃኑ አንድ ቀን በተጋታት ወተት ስንት ቀን እንደሚቆይ አይታወቅም። ራሱም ቢሆን የክንዱ ቁስል እያበጠ ሂዶ መላ ሰውነቱን ኃይለኛ ትኩሳት ለቀቀበት። ከግብዣው ሳይቀላቀል ለብቻው ተጠቅልሎ ተኛ። ዘይኔም ካጠገቡ ሁና ስታስታምመው አመሸች። ሲያቃስትና ሲወራጭ አደረ። በበነጋው ጠዋት ገና ስደተኛው ሁሉ ከተኛበት ሳይንቀሳቀስ ዘይኔን ለጉዞ አስነሳት። ምነው አባባ ማንም እኮ አልተነሳም አለች ዘይኔ እንቅልፏን ስላልጨረሰች ቅር እየተሰኘች። ተነሽ የኔ አካል፣ ምን መተኛታል? ምን እረፍት አለ ብለሽ ነው? ለእረፍት እንደርስበታለን፣ ተነሽማ አላት። ብርድ እንደያዘው ሰው ጥርሱን እያንቀጫቀጨ ጓዛቸውን በቅጽፈት ቀርቅበው ተነሱ። ሙሄ የመኪናውን መንገድ እያሳበረ ሲጓዝ አንድ ነገር የሚያሳድድ ይመስል ነበር። ዘይኔ መድረስ አቅቷት ወደ ኋላ ስትቀር እንደ ወትሮ ቆሞ በመጠበቅ ፈንታ ዞር ብሎ ይመለከትና ነይ አንቺ ነይ የኔ አካል አይዞሽ በማለት ፈጣን ጉዞውን ይቀጥላል።
ዘይኒ ጻኑ እንደያዘች ግማሹን መንገድ እየሮጠች ትከተለዋለች። ባንድ በኩል ትኩሳት ነበር የሚያቀበጠብጠው፣ በሌላ በኩል የት እንደሆነ ባያውቅም ጻኑ ሳይሞትበት ከአንድ ቦታ ለመድረስ ነበር የሚጣደፈው። ሁለቱም ለደከመ ሰውነቱ ስውር ኃይል ሰጥተው ወደፊት አዳፉት። ኮምቡልቻን ባቋራጭ አልፈው እስኪሄዱ አሁንም እርምጃው አልቀነሰም። ፀሐይ በምዕራብ በኩል አዘንብላለች። ከንጋት ላይ እንደ ተነሱ አንዳችም ረፍት አላደረጉም ነበር። ኮምቦልቻን ከኋላቸው ትተው የቦርከናን ወንዝ ተሻግረው ከፊታቸው የደሴ ተራራ ሰማይ የነካ መስሎ በተገተረ ጊዜ ግን ሙሄ እንደ እብድ ሲከንፍ እንደዋለ ሰው ድንገት ቀጥ አለ። አይጉድ! አይጉድ! ቁም ስቅል ሽናየሽን ያካል አላት ዘይኒን። ካጠገቡ እስክትደርስ ቁሞ ከጠበቃት በኋላ ኮቾሮ በሆነው ከንፈሩ ጫንጫን ተነፈሰ። ደህና ነኝ፣ ደህና ነኝ አባዬ አለች እሷም እያለህለህች። ምኑን ደህና ነን? እንደ ፈረደብን እንቀበለዋለን እንጂ። ሙሄ እንደ ታዘለ ሕፃኑን ገልጦ ተመለከተው። ሕፃኑ ከጉዞው ድካምና ከወበቁ ጋር ተዳክሞ ዐይኖቹ ከደን ብለዋል። ለነፍሱ የሚጸድቅበት ብናገኝ እኛም እስቲ ጥቂት አረፍ እንበል አለና ዙሪያውን ቃኘ። የመኪና መንገዱን ዳር ይዘው ከሚገኙት አንድ የቆርቆሮ ክዳንና ሁለት የሳር ክዳን ጎጆዎች መካከል ወደ አንዱ አመራ። ዘይኔ ተከተለችው። ዘይኔ ያዘለችውን ሕፃን አውርዳ ከጎጆ ጥላ ስር ተቀምጠው ሙሄ ሰውነቱን በጨርቅ ሲያራግብ የቤቱ ባለቤት ሴት እጃቸውም በቀሚሳቸው ላይ እየጠራረጉ ወጡና ሰላምታ ካቀረቡላቸው በኋላ ያለማቋረጥ ከሚጓዙት ችግረኞች ወገን መሆናቸውን ሲገነዘቡ ስቅቅ አሉ። እግዚአብሔር ይመስገን ሲል ሙሄ አንገቱን ደፋ እያደረገ እስካሁን ያንቀሳቀሰው የነበረውን ስውር ኃይል ድንገት ከመላ ሰውነቱ ማሾ ጠፋ። እግዚአብሔር ይመስገን አለ በድጋሚ፣ ድምፁና መንፈሱ ከውስጥ እንደ ሟሸሸ። ሴትየዋ ሁለቱን ረዘም ላለ ጊዜ በጭንቀት ካስተዋሏቸው በኋላ ምን ላድርግላችሁ ሲሉ ጠየቁ። ምንም እትዬ አለ ሙሄ ከራሱ ጋር የተቆጣ ይመስል በተጣደፈ አነጋገር። እንዲያው ከጥላው አረፍ ለማለት ብለን ነው። ታዲያ ምን አለበት ቤት ገብታችሁ አረፍ በሉ ሲሉ ሴትየዋ ጠየቁ። ሙሄ ዐይኑ ከሕፃኑ ላይ ሲያርፍ መለስ አደረገና ከሆነስ ዕጣን ደክሞብናልና ጉሮሮውን የምናረጥብበት ጠብታ ወተት ቢጸድቁብን ሲል ጠየቀ። ውይ አፈር በበላሁ! ከየት አባቴ ከብት ቤቴንም ረግጦት አያውቅ። እንዲያው በመንደሩ ሲገኝ ይሆን? የሚኖር አይመስለኝም። ሴትየዋ ጥቂት እንደ ማሰብ አሉ። ለሁሉም ቤት ገብታችሁ አረፍ ብትሉ አይሻልም በማለት እንደ ገና ጠየቁ። ጎጆዋ አንድ ክፍል ሆና አልጋ ያለባት ወገን በአሮጌ አቦጀዲ ተጋርዷል። ከበሩ በኩል ባለው ክፍል ጠርሙስ፣ ብርጭቆ፣ እንደ መቀመጫ የሚያገለግል ሳጥን፣ ሌሎች ቁሳቁሶች ሞልተውበታል። ሴትየዋ በመሸታ የሚተዳደሩ ናቸው። ገብተው እንደ ተቀመጡ ጠላ በብርጭቆ መጡላቸው። አይ አረ መጀመሪያ ጥሩ ውሃ ይስጡን እንዲያው አለ ሙሄ። ምንም አይላችሁ እኮ ቅራሪ ነው። ሙሄ ጠላ ከቀመሰ ብዙ ዘመኑ ስለነበር በዚያ ትኩሳት ባንዴ ሲጨልጠው ከራሱ ላይ ወጣ። ድጋሚውን አስቀመጠው።
የእናቱ ጡት ደርቆበት ነው ሲሉ ሴትዮዋ ጠየቁ። ወደ ዘይኔ እየተመለከቱ እሷ እህቱ ናት፣ እናቱን ስቀብሬ መጥቻለሁ አለና ሙሄ ሰቀቀን ተናነቀው። ሴትዮዋ ከንፈራቸውን በመምጠጥ አብረው አዘኑ። ሕፃኑን ዘይኔ እንደ ታቀፈችው ገልጠው ተመለከቱ። ውይ አፈር በበላሁ አልቆ የለ ምን በጀ ሲሉ ጠየቁ። ምን አባት ያውቃለሁ ብለው ነው ሲል ሙሄ መለሰ ጥርሱን ረግጦ። ሴትዮዋ አንዴ ወደ ሕፃኑ አንድ ጊዜ ከመጋረጃው ጀርባ ወዳለው አልጋ እየተመለከቱ ጥቂት ጊዜ አሰቡ። ከዚያም አንድ ነገር እንደ ተከሰተላቸው ነቃሉና ወለላ ሲሉ ተጣሩ። አቤት እመዬ ነይ እስቲ ወዲህ። ከቤት በመዋል ፊቷ የገረጣ አንዲት ልጅ እግር ቢጤ መቀነቷን እየታጠቀች ካልጋው ወጣች። ጦትሽ ወተት አለው ይሆን ሲሉ ጠየቋት። ልጄ ናት አሉ ወደ እንግዶቹ። እኔ ምን አውቄ ማየ እስቲ አሉና ሴትዮዋ ጡቷን ከቀሚሱ አውጥተው ፍጭጭ አድርገው ሞከሩት። እስቲ ይህን ልጅ አጥቢው ሲሉ በልመን አይነት ጠየቋት። ውይ መዬ አለች ልጅቷ በማፈር አኳኋን። ማጥባት ሽቀር ነበር። የሴትዮዋ አነጋገር የማባበል ቁጣ ነበር። ሕፃኑን ከዘይኔ ተቀብለው ለልጃቸው አስታቀፉና እንዴት እንደምታጠባ አሳዩአት። የሕፃኑን የሰለለ ሰውነት ስትነካው እየሰቀጠጣት ከእንጨት ሳጥኑ ላይ ቁጭ አለችና ጡቷን አገረሰችው። ከከንፈሩ ላይ እንደ ተለጠፈ ዝም አለ። ፍጭጭ አርገሽ አቅምሽው ሲሉ መከሯት። እንደ ተባለችው አደረገች። ሙሄና ዘይኔ በመገረምም ግራ በመጋባትም ዝም ብለው ይመለከቱ ነበር። የጡቷን ጫፍ ወጣ ገባ እያደረገች ካለሰለሰችለት በኋላ ሕፃኑ እንደ ምንም መሳብ ጀመረ። ጠባ ማማዬ ጠባ አለች በደስታ ድምፅ። ሁሉም ፈገግ አሉ። ሙሄ በመጽናናት ራሱን ነቀነቀና ወዲያው ሌላ ሐሳብ መጣበት። ዛሬ ንስ ዋለ ነገስ ምን አይነት ኑሮ ነው? እንዲያው ከእያንዳንዱ ዕለት ላይ እንደ ሸረሪ ድር በቀጠነ ጭንቀት ላይ መንጠልጠል። ሕፃኑ ጠብቶ ካበቃ ሙሄና ዘይኔም እንጀራ በበርበሬ ከቀመሱ በኋላ ለመሄድ ተነሱ። ሕፃኑ የጠባዩ ውረድለትን ምን አስቸኮላችሁ አሉ ሴትየዋ። ሕፃኑን ካልጋው ላይ አስተኝተው ልጃቸውን ገበያ ላኳት። ለመሆኑ የት ነው የምትሄዱት ብለው ጠየቁ። ከየት እንደ መጡ እንዴት እንደ መጡ ለጊዜው ሐሳባቸው ደሴ ከተማ መሆኑን ሙሄ ነገራቸው። ምን ይገኛል ብለው ደሴ የእኔ ቢጤ ብቻ ሆኗል አላሉ በማለት ሴትዮዋ አስተዛዘኑ። መሬት መሬት እያዩ ሲያስቡ ቆዩና ለመሆኑ ይህ ዕጣን ምን ይሻለዋል? እንግልቱንም አይችለውም ሲሉ ጠየቁ። መቼስ ልጅ ከነ ሕይወቱ አይጣል ሲል ሙሄ በምሬት አነጋገር መለሰ። ለምን ከኔው ጋር አትተውትም? ፈራ ተባያላቸው ጠየቁ። ምን በወጣሁት ትየ ሲል ሙሄ መለሰላቸው። ለእኔም ለልጄም ስል ነው። ሙሄ ነገሩ ስላልገባው መልስ ሳይሰጣቸው ዝም አለ። ሴትዮዋ አሁንም እያቅማሙ ቆዩና አይ አዩ ሰው የሚድነው በሰው ነው፣ ለእኔም ለልጄም የዐይናችን ማረፊያ ይሆንልናል በማለት
ንግግራቸውን ቀጠሉ። እንዴት ይበሉኝ? እሱማ ምን ጥያቄ አለው? በመድረም ባይሆን በሰማይ ዋጋውን ያገኙበታል ሲል ሙሄ መለሰላቸው። አሂሂ አረ ደርሶ አይደለም አሉ ሴትዮዋ። እነ ሙሄ ሴትዮዋ ነገራቸውን እንዲቀጥሉ በማዳመጥ ተበቋቸው። ታሪኩ ረጅም ነው አዩ ወንድም። እሷ አንድ ልጄ ናት። ባል ካገባቸው 4 አመቷን ያዘች። ባሏ በጋውን አሳይታ እየወረደ ጥጥለቀማ ይሰራል። 3 ጊዜ አርግዛ 3 ጊዜም ጠፋባት። አሁን 3ኛው የዛሬ 2 ሳምንት ገደማ የተወለደው ከነነፍሱ ነበር። ለእሷ ሳይለው ቀርቶ ወዲያው አረፈ። በመጀመሪያዎቹ በሁለቱ ባሏ በጣም ነበር የተበሳጨው። የአሁኑን ገና አልሰማም። መቼም ትዳር የሚጠናው በልጅ ነውና እኛም ስጋት አደረብን። በተለይ ልጅ ከብስጭትና ከሐዘን ብዛት ራሷን ያማት ጀመር። አልፎ አልፎ እንደ መነውለል ይላታል። አይፈረድባትም። ወልዶ ካልሳሙ ካላጠቡ ካላሰደጉ 9 ወር መሸከሙና ማማጡ ምን ዋጋ አለው? ጠበል ብሎ ወስዳት አስቤ ነበር። ታዲያውን ይህን ዕጣን ሳይ እግዚአብሔር ፈቃዱ ሆኖ ይሆን ብዬ አንድ ሐሳብ መጣብኝ። የእሷም ጤንነቷ ይመለስ ይሆናል፣ ዕጣኑም ትረፍ ቢለው ይሆናል። ለዚህ ነበር ከኔ ጋር ተውት ብዬ ጠየቅኳችሁ። ሙሄ እሽም እምቢም ሳይል ነገሩ አሳዝኖት ዝም ብሎ ተከዘ። ዛዲያ ምን ይመስላችኋል ነገሩ በማለት ሴትዮዋ ጠየቁ። እንግዲህ የማትቸገሩበት ተሆነ አለ ሙሄ እያቅማማ። ከዚሁ ከእናንተ ዘንድ ይቆይ ብሎልን ከተረፍንና ሰው ለመሆን ከበቃን በከርሞ ወዲያም መጥተን እንወስደዋለን። አባባሌ እንኳን ደሱ አልነበረም። እሳ ለአንድያው ነበራ ልጅነቱን የፈለግ ነው። የልጅ የባል ፋሲካ መባቻ ሲመጣ ሕፃኑም ሰውነቱ መለስ ቢልለት የሚስመው ልጅ ያገኛል ብዬ ነው። እሱማ እንዴት ይሆናል ትየ? አዎ እውነት ሆን ነው አሉ ሴትዮዋ በቅሬታ አነጋገር። መቼም አባት ልጁን አሳልፎ ለሌላ ሲሰጥ ደስ አይለውም። ግን እርስዎም ቢያስቡት ይህ ዕጣን እንደዚህ ሆኖ ቢንገላታ ምንም አይተርፍም። አፈር ከሆነ ወዲያ ልጅነቱ የት ላይ ነው? ልጅ ነበረኝ ለማለት ከእኛም ጋር ቢቀር ልጅ ነበረኝ ይበሉ። ምናልባት በዚያው ዘመድ ያፈራሉ። እንደ ዘመድ እንዳጎትም ሊጠይቁት ይችላሉ። አይ የሚሆን አይደለም አለ ሙሄ አንገቱን እያወዛወዘ። ለሰውየውም ቢሆን ከአብራኩ ያልወጣውን ልጅህ ነው ማለት አግባብ አይመስለኝም። ለእርሱ አይጨነቁ። ሴትየዋ በነገራቸው እየተዳፈሩ ሄዱ። ልጅ የጤና ትሁን እንጂ ባሏም ተዕጣኑ ጋር ይላመድና ይዋዛል እንጂ ከጊዜ በኋላ በቄስ ፊት እውነቱን ነግረዋለን። የሰው ልጅ እንደ ራስ አድርጎ ማሳደግ በእኛ አልተጀመረ፣ መሃኑ ሁሉ የሚያደርገው ነው። ቢሆንም ደግሞም ጉዳዩን እንደኔ ሆነው ይመልከቱት እንጂ ለነገሩማ የሽምግልና አይኔ ማረፊያ የሽምግልና ጨዋቼ መሆኑ ነበር እኮ አለ ሙሄ ደኮም ባለ ድምፅ እያመነታ። አውቃለሁ አውቃለሁ፣ እኔም እኮ ወርጃለሁ ሲሉ ሴትየዋ መለሱና ቀጠል አድርገው፣ ለሁሉም ዛሬን አርፋችሁ ከዚህ ደሩ። የሐረጎ ዳጎት እንኳን በምሽት በጠዋት ጀንበርም አይገፋ። በጉዳዩ ግን ረጋ ብላችሁ ተማከሩበት። ካልመሰላችሁ የእናንተው ልጅ ነው። ነገሩን እንደ ጀመሩት ከዚሁ ላይ ዘጉት። እንደ ገና አላነሱባቸውም። ቁስሉ በለጋ ቅቤ የተለወሰ አስተናግር ተደርጎለት በሻሽ ከታሰረለት በኋላ ሙሄ ድካሙና ትኩሳቱ ትንሽ ቀለል ቢለውም አእምሮው ደግሞ አዲስ በገጠመው ጉዳይ ተወጠረ።
ውጭ ወጥቶ ሰው እንዴት ይወለደው ልጅ መንገር ላይ ለማንም ጥሎ ሄዳል እያለ ከወዲያ ወዲህ ሲንጎራደድ ከቆየ በኋላ ዘይኒን ጠርቶ ምክር ጠየቃት። አንቺ ዘይኒ ሴትዮዋ የሚሉት ነገር ምን ይመስልሻል? የኔ አካል ጆሮ አንተ እንደመሰለ አበባ አለችው። ሙሄ የተጨነቀ አእምሮውን ለማሳረፍ የፈለገው አንድ ቁርጥ ያለ መልስ ነበር። ይሁን ቢባል ትቶ ለመሄድ፣ አይሁንም ቢባል እስካደረሰው ይዞ ለመጓዝ፣ ሕፃኑ በመንገድ ላይ ቢሞት እንኳ እኔው ነኝ ጥፋተኛው እያለ ብቻውን ከመጸጸት የሚያድነው ስለ መሰለው ነበር። እንደ አባትነቱ ብቻውን ለመወሰን ከብዶታል። ነገር ግን ዘይኔም ደግሞ እንደ እህትነቷ የእርሱን ያህል እንደ ጨነቃት ገባው። በአዘኔታ ከግር እስከ ራሷ ተመለከታት። ያቺ ለዛዋ ደም ግባቷ በቃ የሚቀዳ ትመስል የነበረችው ዘይኔ አይደለችም። ከመጠውለግ አልፋ ደርቃለች። ድንቡሽ የነበረው ጉንጯ አጥንቷ ወጥቷል። ሹሩባ ከተሠራችው ዓመት ያህል የሚሆነው ጸጉሯ እየተሰባበረና እየተነቀለ ሳስቶ የቀረው ተንጨፍርሯል። እጇ፣ እግሯ፣ መላ ሰውነቷ ጎርፍ እንደ በላው ኮረኮንች መሬት ተፍረግርጓል። የሀያ ዓመቷ ወጣት የአርባ የሃምሳ ዓመት አሮጊት ሆናለች። ሰው ኑሮውን ይመስላል የሚባለው እውነት ነው። ሙሄ የሚያደርገው ውሳኔ የሕፃኑን ብቻ ሳይሆን የዘይኔንም ዕድል የሚመለከት እንደሚሆን ተሰማው። እውነትሽን ነው የኔ አካል፣ እኔ እንደ መሰለኝ በወስን ይሻላል አላት። ግን እስከ በነጋው ንጋት ድረስ መወሰን አልቻለም ነበር። ሌሊት ከወለሉ ላይ ኬሻ ተደልድሎ በተዘጋጀላቸው መኝታ ላይ ተጋድሞና በዚያች ጎጆ ውስጥ የተጋገረ ከሚመስለው ጨለማ ላይ ዐይኑን አፍጥቶ እንደ ቅዠት ብዙ ነገሮች ታዩት። አንድ ጊዜ ከባዳ እጅ የወደቀ ልጁ ባልተወለደ አንጀት ሲደበደብ በተአምር እንዳወቀ ሁሉ ለዚህ ሥቃይ የዳረገውን አባቱን ሲረግም ይታየዋል። ሌላ ጊዜ ይህንን የመሰለ መስተንግዶ ያደረጉላቸው ሰዎች ቡዳዎች ሆነው እግሩ ከመውጣቱ የሕፃኑን ገጸ ባሕሪ ለውጠው ወፍጮ ሲያስፈጩት ይመጣበታል። ወዲያው ደግሞ ራሱ ቁስሉ ጠንቶበት ከአንድ ስፍራ ወድቆ ሲቀር የፈረደባት ዘይኔ ሕፃኑን አዝላ የትም ስትንከራተት ከራሷ ችግር የሕፃኑ ጠረሞት እንደ ሴትዮዋ ልጅ አእምሮዋን ሲያናውጠው ይታየዋል። ቅዠት መሳይ ትርኢቱን ለመተንተንና ምርጫ ለማድረግ የሌሊቱን አጋማሽ ከሕሊናው ጋር ሲታገል አሳለፈው። የአባቷ የሕሊና ሥቃይ ተሰምቷት ዘይኔ በበኩሏ እንቅልፍ አልወሰዳትም ነበር። አለመተኛቷን ባተነፋፈሷ ያወቀው ሙሄ የኔ አካል አተኝም እንዲህ ሲል እንደ ማባበል ጠየቃት። አንተ ስለምን አተኝም? እኔ ስንቅልፍ እምቢ አለኝ አለችው። እርሷን በበኩሏ በሚያባብል ድምፅ፣ ምናልባት አነጋገሯ ሊሆን ይችላል፣ ምናልባትም ተሟግቶ ተሟግቶ ሕሊናው ስለ ደከመ ሊሆን ይችላል። በዚህ ጊዜ ወሰነ። ወዲያው ጭልጥ ያለ እንቅልፍ ወሰደው። ጠዋት ጓሮ ወጥተው ቡና ከጠጡ በኋላ ለመሄድ ሲነሱ፣ እስቲ በሉ ሕፃኑን ያምጡልኝ አላቸው ሙሄ ሴትዮዋን። ሲያሰኘው እንዲጠባ ተብሎ ሕፃኑ ያደረው ከሴትዮዋ ልጅ ጋር ነበር። ሴትዮዋ መጡትና ሰጡት። ሙሄ ሕፃኑ የተጠቀለለበትን ጨርቅ ገላልጦ ሁለት እጁን ወደ ፊት ዘረጋ አድርጎ በማቀፍ የመነመነ ገላውን አተኩሮ አስተዋለው።
አንገቱን ጎንበስ አድርጎ ገና በሚገባ ያልተገለጡትን አይኖቹን ሳም ሳም አደረጋቸው። ከዚያም ድንገት እንደተቸነከረ ወጥመድ ሕፃኑን ከሰውነቱ ጋር አጣበቀና የሚረግፍ ቅጠር እስኪመስል ተርገፈገፈ። እምቦሷን እንደምትልስ ጥገት ፊቱን ከሕፃኑ ፊት ላይ እያሻሸ የሚያወርደው እምባ የሕፃኑን ፊት አራሰው። የአባት እምባና የልጅ ወዝ ተቀላቀለ፣ ተዋሃደ። አባቷ የልጁን ልጅነት ገድሎ መቅበሩ የገባት ዘይኔ አብራ ተንሰቀሰቀች። እርሷም የወንድም ወንድምነት ማጣቷ ነበር። አፈር በበላሁ! ምን መሆኑ ነው? ምን ሆነ ልጁ? ኧረ ምን ነካችሁ? አሉ በሁኔታው የተደናገጡት ሴትዮ ዙሪያቸውን እየተንቆራጠጡ። የሴትዮዋ ልጅ በሐዘኔታ ተመስጣ ትመለከታቸዋለች። ይውሰዱት ይውሰዱት፣ አለሙሄ ጫንጫን እየተነፈሰ ሕፃኑን የታቀፈበት እጁን ወደ ሴትዮዋ በመዘርጋት ሲቀበሉት አንድ ከባድ ሸክም እንደወረደለት ያህል ሲል ትንፋሹን ለቀቀው። ያው እንደ ፈለጋችሁ አድርጉት፣ እንዳሻው ይሁን። ይኸው ይኸው እንግዲህ ልጃችሁ ነው። ልጅ አይደለም አለ። የተወራጨ ሰውነቱ፣ የገነፈለ ስሜቱ ወዲያው እየተረጋጋ ሄደ። ከቀብር በኋላ ሐዘንተኛው ሁሉ ተንፈስ እንደሚል አይነት ሙሄና ዘይኔ ከፊት ለፊታቸው ገረገራ መስሎ የቆመውን የሐረጎን ዳገት ምስለኔ ልብ የሚባለውን ገደል ቀና ብለው እያዩ መንገዳቸውን ተያያዙት። በኋላቸው የጥፋት ኮቴ ብቻ ትተዋል። አንድ ጊዜ ፍቅር የሰፈነበት የብዙ ቤተሰብ አካል ሕይወትና የልጆች ጨዋታ የሚያስተጋባበት የብዙ ሰዎች መንደር አባል ነበሩ። ያ ሁሉ አሁን የለም። የሕይወታቸው ክፍል የነበረ ሕፃን ከመንገድ ዳር ጎጆ ትተዋል። አሁን ሙሄና ዘይኔ ከዛፍ ቅርንጫፍ ላይ ተጣብቃ እንደምታጣጥር ወፍ የደሴን ተራራ የሚቧጥጡ ብኩን ነፍሳት ናቸው። ሕልውናን እየቧጠጡ ተጓዙ። ማዕበል በርዕዮት ተረክ ተከታይ ክፍል ይቀጥላል። ማዕበል የአብዮት ዋዜማ። ደራሲ ብርሃኑ ዘሪሁ፣ ተራኪ ሱራፌል ተካ። ማዕበል